ፈታን በል ሳምንታዊ ፕሮግራማችን ፈታ ባለመልኩ ጀምሯል። ዛሬም ደግሞ እጅግ በጣም ተወዳጅ የሆኑ አርቲስቶች እዚህ መጥተው ፈታ ሊያረጋጩ ዝግጅታቸውን አጠናቀዋል። የመጀመሪያ እንግዳችን ሞዴል ነች መልካም ነ እዚህ ከሷ ጋር መተውድድሩን የሚያደርገው የሂፕሆፕ ሙዚቃኛ ነው ብሊንግ ወደ መድረክ ናውዲ ናውዲ ና ና ናውዲ ና ና ና ና ና ሂዶዲያ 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 ሶስተኛውን ዙር ደግሞ እዚህ መተው ወደ ሚዳኛው ዳኛ ልሸጋገር ነው መላት ሰለሞን ወደ መድረክ Fantasen abfüllen in der Tee ist die Sonne so viel verbandelei Fantasen abfüllen in der Tee ist die Sonne so viel verbandelei Yeah. Then I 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 yeah.
እሺ አሁን ዳኝነቱን ወደ ምን ሰጥበት ሰዓት ደርሰናል ፈታ ያላችሁ ነው ግን ፈታ ያላችሁ ነው እስቲ እዚሁስ ፈታ ያለ ይሄን ዋንጫ የሚያቀብለኝ እሺ አቀብለኝ ቅርብ ስላለ እሺ ከዚህ በፊት ወስደሻታል አሁን ደግሞ እስቲ ያጃትና ተሸልም ያለሽ እሺ አሁን ወደ ድምጽ አጽታቱ ለነሄድ ነው መልኪ እንደ ነበረች እሺ እሺ ብሊንግ እንዴት ነበረ? እሺ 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 አረ በቃ እሺ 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 አረ ይበቃኛል እንዴ እሺ አሁን አሸናፊው ልጠራ ነው የዛሬው የፈታን በላ አሸናፊ ብሉ እሺ አሸናፊውን አውቀናል አሁን ደግሞ የመውጫ ሙዚቃ እናቀርብበት ሰዓት ደርሷል ይጣጋበሉ አንዴ ልንገራችሁ ያገሬ ባህል ታሳያችሁ ከሰሜን ከደቡብ ከምስራቅ ከምዕራብ ከሁሉ አቅጣጫ ስላጂ ወራ beautiful Ethiopia and as for you my daily care have just put your hands in air double a town I rock present let's go you never you tell you mask it bandnet nore ከጥንት እስከ ዛሬ ያንድነት ተምሳሌ የፍቅር ምሳሌ የጀግኖቹ ሀገር Cabello chulene Eski ande gizhe from the side Eski ande gizhe from the side Chabu chabu dara one more time Eski sta umbaru Bandelai Addis Ababa lai Eski sta Kahawasa ambu Eski sta Kedere adama Eski sta Arerum sidama Eski sta Wadigai wadigai የዛሬው ፕሮግራማችን በዚህ ተጠቃሏል ሳምንት በተመሳሳይ የፈታ ፕሮግራም እስከምንገናኝ ድረስ እስከ ሳምንት ፈታ በኢትዮጵያ እናመሰግናለን ዲጄ ፊኒ Sabe sofrer uma bandeira aí, tá fazendo a vida nessa aí. Este sabe sofrer